እንኳን ደህና መጣችሁ የህይወት ልምዱን እንዲያካፍለን የጋበዝ ነው የምንወደው ደራሲ ጋሻ የለመለኮት መዋል ነው ጋሻ የለ መለኮት እንደምታውቁት በአማርኛ ስነ ጽሁፍ ከ197ዎቹ ጀምሮ ነባሮቹ ደራሲያን በአሉ ግርማ ነብርሃኑ እነ ሀዲስ አለማያው ከስነ ጽሁፍ ሜዳ ወጥተዋል እና እነማናቸው የሚረከቡት ሲባል ይኸው አሉን ከተባሉ ሰዎች መካከል አንዱ እንደሆነ ሀታቲያን ያትታሉ ጋሻይሌ የወዲያነሽ የጉንጉን ደራሲ ነው ተርጓሚ ነው በትግርኛ ቋንቋ የጻፋቸው ቲያትሮች አሉ ገበያ ላይ ዋሉ ኦቴሎን ጨምሮ ኪያሰላንታ በሚለው መጽሐፍ ይታወቃል ወጋ ዋቂ ነው በቅርቡ ደግሞ እረኛ የሚለው ላይ ሲተውን ከታየ በኋላ ደግሞ ሌላ የእሱን መልክ ያየንበት ነው ስለመጣችሁ እናመሰግናለን ጋሻይሌ ማካከላችን ስለተገኘ በጣም እናመሰግናለን ወደ መድረክ እንድትሸኙልኝ በአክሮት ጠይቃለሁ ቀደም ሲል እንደጠቀስኩት ሲናገሩ ወዝ ያላቸው ለዛ አላቸው ከሚባሉ ደራሲ መካከል ነው ጋሻይሌ እንዲሁ ብቻ ትተ ነው እስኪ የህይወት ልምድህን ማለት ተገቢ አይደለም ብለን ስላሰብን ለመነሻ የሚሆኑ የተወሰኑ ጥያቄዎችን ጠይቀውና ከዚያ በኋላ ደግሞ ከተሳታፊዎች ጋር የሚያድርገው ቆይታ ይኖረናል ጋሻይሌ አንድ ጽሁፍ አንብቤ የህይወት ታሪክን አልጻፍክም ግን አንዲት እጥር ምጥን ያለች አንዲት ነፍስ በምትል ርእስ የጻፋት ሳይ በልጅነቴ አፈር ግጭ ነው ያደኩት የሚል ቃል አገኘሁና አፈር ግጦ ማደግ በአንተ እንዴት ነው እንዴት ነው ልጅነትህን እሱን ተነግረና እንቀጥላል አፈር መሬ ግጭ ነው ያደኩት የሚለው ሲጀመር ጀምሮ እኔና ድህነት አብረን የኖር ነው ግን አሸንፋኝ አታውቅም ቋቋማታለው የተወሰነ ጊዜ ትፈራገጥ እንደሆነ እንጂ እጀን አልሰጥም ግን ሳድግ ደልቶኝ አላደኩም ተመችቶኝ አላደኩም ከልጅነቴ አንስቶ ትልቅ እስከሆንኩበት ጊዜ ድረስ እስከዚያ ጊዜ ድረስ አኗኗሪ አይመችም ነበረ ለምን ትንሽ ትንሽ እንትለም ጥሩ በ1927 መቶ ዓ ም ገደማ አንድ ሰው ከወደ ሰሜን ኢትዮጵያ ተነሳ እና የኢጣሊያን ቅኝ አገዛዝ ወይም ደግሞ ያን የፋሽዝም ተመስርቷል በነገራችን ላይ እና እነሱን በመጥላት ና የተገዥነትን ባህሪ ባለመቀበል እንዳትቀበሉ እናንተው የተነሳ ወደ ኢትዮጵያ ተሻገረ ምክንያቱም በዛን ጊዜ ኤርትራ ስም ተሰጥቷት በቅኝ ገዢዎች ሌላ ሀገር ነበረች በቅኝ ግዛት ምክንያት በአውሮፓዊ ደባ ምክንያት ከኢትዮጵያ ተገንጥላ ወይም ደግሞ በጉልበትና በኃይል አሸንፈውን ሌላ ሀገር አድርገዋታል ቀኝ ጀን ገንጥሎ ወስዶ ለሌላ ሰው ሲሰራ እንደማኖር ማለት ነው ግን የኔ ነች እና ሰውየው እዚህ መጣ እዚህ ሀገር ወደ ሁለት አመት ገደማ እንዲህ እንደቆየ ነው ፋሽሽ ኢጣሊያ ወደ ኢትዮጵያ ወረራ በ1928 ስትጀምር አንድ ስድስት ወር ያህል ቆይቶ ከአርበኞች ጋር ተቀላቀለ ከዚያ አራት ዓመት ተኩል ነው በ1933 ዓ ምት ፋሽሽ ጣሊያ ድል ሆና ከሀገር ስትወጣ 36 ዓመ ምት ገደማ ሻሸመኔ የተሰጠውን እርሻ ትቶ አዲስ አበባ መጣና ቴሌኮሙኒኬሽን ተቀጠረ ከዛ በኋላ የድብትርና ትምህርት ነበረው ጥሩ የተካነ ትምህርት ነበረው ያችን ይዞ ካርኒ ቆራጭ ሆነ ነገር ግን ከጊዜ በኋላ ካርኒ መቆረጡ በደብተራ ጽህፈት ይቻራት ማዕዘን ምትመስለዋ ስላልሆነች ለመንግስት ካርኒ የለም ምሰሶ እየተከልክ እንዲሆ ወደ ሰሜን ሸዋ ተሄዳ አለ ወደ ደሴ ምሰሶውን እየተከለ ሽቦውን እየጎተተ ወደ ሰሜን ሸዋ ሄደ ካራ ቆሪ ሲደርስ አንድ ጽህፈት ቤት አበጁለትና እዛች ውስን ቦታ ተሰጠው መቸም አንድ ያያዘዛው አይቀርምና እንዲኮ ወደ ይፍራታ ደግሞ ሙዝና ተርንጎ ያዘለች እንደ ማህሙድ ዘፈን ቢጤ ካራቆሬስ ስትመጣ በደጃፉ ሲታልፍ ቀይም ሸጋ ሴትየው የበሰለ ወይ ነው የምትመስል አያት ወከካለች ልቡ በዛ ተከትሎ ገበያ ማሐከል ሄድና ከእኔ የመጣሽው ከእንዲሃል ቦታ እንዲህ እንዲሃል ቦታ የት ጋ ነው ቤት እንዲህ በእንዲሃል ለእንዲሃል ቦታ ኋላ ይነገራል ኋላ መጨረሻ ላይ ቦታውን አወቀ ለሄደና ለጓደኛው ነገረው ግማሽ ልቤን ገበያ ውስጥ ቻለሁ ምን እናርጋለሁ እና የቀደሙ የነገርኳችሁን ማጀት የሰው መሆኑ ታዲያ ለምን አን ሄድ ሜዳ መራለ አሉ ሄዳ መራለ ሄዱ ና ሽማግሌ ሄዱ ያችን ልጅ ዛያት ቀደም እንዳልኳችሁ ታይታ ተጠገብም ያኔ ወጥ ደሞ ደግሞ ንቅሳ ናት ዛ ተፈቀደለት መስከረም 17 ቀን እሷና ገባና ሰኔ 16 ቀን ኃይለ መለኮት መዋል ተወለደ እንግዲህ ጣጣ ቁጥር አንድ በሎ ከዚያ ያው አባተና እናቴ በድሜ አሁን ስገምታቸው አባቴ ትልቅ ነው በድሜው እሱ ደግሞ ዛላው ዳር እንደኔ ኩሩምባጥ ቢጥ ያደለም ያምራል ቆንጆ ነው የዛችን የእናቴን ቀልብ ለመሳብ በቂ ቁመናና ውበት አለው ስለዚህ እሷ ደግሞ ጠይምናት የማለዳ ውሃ ትመስላለች ተገጣጠሙ አንድ ሶስት አመት ያህል እንደቆዩ የእኔ አባት እድሜና የእናቴ እድሜ በስነ ልቦና አልተጣጣምን ብቻ ሳጠናው ስለዚህ አባቴ ወደ ክርስቲያን ያደላል እናቴ እስክስ ማለት ትፈልጋለች ወጣት ነች እና ቆዩና ሙሉት እናት ተለያዩ አባቴ ጋር አይደለም የቀረሁት ገጠር ገባ ገባ ተታኝ ሄደቻ ጎቴ ጋር የሰሞኑን አጣይ የሚባለው አካባቢ በተቃጠለው አካባቢ ነው እናት ያገር መንዜናት እዛ ሄድኩኝ እዛ አንድ ሁለት አመት እንደቆየሁኝ ውስጥ ስልጥጃ ስጠብቅ ከዛ በኋላ ተመልከት አሁን እናቴ ጥላኝ ሄዳለች አባቴ ቴሌኮሙኒኬሽን ይሰራ የነበረው ኮምቦልቻ ተቀይሮ ሄዷል ማን ገባሁ አሁን አጎቴ ቤት ላይ ይገባው ብቅል ስጠባን ነው ጌሾ ስጠብቆ ላለው ማሽላ ስጠብቆ ላለው ጥጃ ስጠብቆ ላለው ይሄ ህይወት ከናተ ጋር ሆነ ከአባተ ጋር ሆነ የምታገኘው ፍቅር ያበረክተ ሽግዚያ ቢወዱ ስለዚህ ጥሮሾ ሲግዚያ ቢጥመ ጥርስ ከጥርስ ጋር መጣላቱ አይቀርም ቃጭ ሲል ስለዚህ በዚህ መልክ አንድ አመት ሁለት አመት ከሱ ጋር ቆየሁኝና እንደገና ማጀት የደሙ ሄድኩኝ አያቴ ጋር አያቴ በጣም ተወደኛለች ግሩም ናት ከእናትም በላይ ተሆናለች አንዳንድ አያት ስለዚህ እዚያ ደግሞ አንድ ሁለት አመቆ ቆይሁኝ አባቴ አሁን ልጄ ላምጣ ብሎ ከኮምቦርሻ መጥቶ ይዞኝ ሄደ እንጀራ እናት ጋር ገባሁ አሁን የመጀመሪያው እንጀራ እናት ክፉ ነበሩ አበሰኛ ናቸው እና እንጨ ሰበራው ውሃ መቅዳቱ ሌላ ሌላ ነገር ማድረጉ ጣማሳ ነበረ። ነበረ አንድ ጊዜ የማትረሳኝ ሻሽኮ ቃላችሁ አይደል ጠርሙስ አምፖል የድሮዋን አምፖል ነው የምትመስለው አንገቷ ረጅብ ነው ውሃ መቅጃ ትሆናለች። እና ውሃ ለቀዳ ሄጄ አዳልጦኝ ተሰበር ተሰበረች እቤት ብሄድ ጉድ የፈላበዬ እዛፍ ላይ ያደርኩኝ አበሳ ማለት ይሄ ነው ስለዚህ ኩምቦልሻ ምን ያለ ዛሬ ትልቅ ከተማ ሆኗል ያኔ 30 40 ሰው ነው የሚኖርባት በሁያ ሁየና አዳራሳት ነበረ። እንጀራ እናቴ ከአባቴ ጋር ተጣሉና ሄዱ ከሳቾ በኋላ ደግሞ ሰንበት በታሉና ሌላ እንጀራ ተናት መጡ እኛኛው ደግሞ ተልቆ እንደው ደናናቾ ምራቃቾ ነው ያወጡናቾ ትልቅ ሴት ናቸው እንዲ ትምህርት ቤት እገብቻለሁ በነገራችን ላይ ትምህርት ቤቱ የ በመጣው ቁጥር የምሰራው ስራ በቃ ከቤት አንስቶ ምን የማይቀረኝ ስራ ላለሁ ማታ ማጥናት የለም ለለ ክልተው ነው ማድረው እሳቸውም ባበቱና ሄዱ እሳቸው እንዲህ እያሉ አንድ አራት አሳለፍኩኝ አባቴ ሽማግሌ የሆነ ቅድም እንደነገርኳችሁ ተለቅ ያለ ለእናቴ የመጀመሪያ ልጅ የሚገርመው ለአባቴ የመጨረሻ ል አባቴ ቤተ ክህነት ሰው ነበረ እና እዚህ ወደ ኢትዮጵያ ከተሻገረ በኋላ በእናቴ ፍቅር ተጠመደ መሰለኝ አፈረሰና እኔን ወለደኝ እንኳን ወለደኝ ቅስናው ፍርሶ ነው አዎ ስለዚህ ዘመና አረጋዊነት ሲመጣ አባቴ በቃ እንግዲህ ወደ አገሬ ወደ ትውልድ አገሬ ሊሄዳለ እኔ ብቻ ነኝ ያለሁት ሌላ ቅርስ የለው በትሬን ታቋጥሮ ተሳፍረን አስመራ ሄድን አስመራ ሄደን ካስመራ ስር ኪሎ ሜትር ገደማ ተሆናለች መንደራችን ወክድባት ባላለች እዚያ ገባን እዛች መንደር ውስጥ አማርኛ ምንናገር እኔና እኔ አባቴ ነበር ምናልባትም የመጀመሪያው መንዜ ሳልሆን አልቀርም እዛ በእናቴ የተወለድኩ እዛች መንደር ስገባ ስለዚህ እዛ ቆየው ትምህርት ቤት ሲወስዱኝ አማርኛ ብቻ ስለምችል አልተቀበሉኝም አንድ አመት ይቆይና ትግርኛ ሲችል ይመጣ ምክንያቱም ሁሉም ትምህርት በትግርኛ ነበር የሚሰጠው ከእንግሊዝኛ ቋንቋ በስተቀር አሁን እዛ በነበርኩበት ጊዜ በቋንቋ ምክንያት የባህል ችግር የለም የሰው ከእናንተ መካከል አሁን አንድ ኤርትራዊ ቢቀመጥ እንደ እኔ ሽ ጊዜ እከራከራሉ ማንም ከሌነህ ብሎ ሊያወጣው አይችልም ስለዚህ ህዝቡ ውስጥ አንደኛ እዚህ ያደግኩት ዘንካታ የጤፍ እንጀራ እየበላ ሆነ የማጀቴን እና የዙሪያዋን የኮምቦልቻን እዛ ሲሄድ ደግሞ ሕምባሻ አለ አለ ጎጎ አለ ጥሮሾ አለ ሁሉም ጥሩ ምግቦች ናቸው እነዛን ለመለማመድ ግን ጥቂት ጊዜ ይወስዳል ስለዚህ በዚህ ውስጥ አለፍኩኝ ችግር አይደለም ግን ይሄ መልመድ ነው ወደዛ መግባት ነው ከዚያ ደግሞ ያው የቤተ ክህነት ትምህርት ምዚህ ትንሽ ተምር የነበረ አባት ዛ ደግሞ ቀጠልኩኝ ስለዚህ አንድ አመት በጣም የስቃይ ጊዜ ነበረ ማለት ለውስጤ ትምህርት አለመቀጠሌ ከነበርኩበትና ካራቆሬ ካደግኩበት ማጀቴ ካደግኩበት ህብረተሰብ እዛ ሄድ ምን ሆን ሸማቢያ ላይ ሸማስ ያጥቡት ወይ አንዱ ጫፍ ጋር ተቀራለች አንድ ነገር እንደዚያ ስለሆነ እዛ ሲሄድ ሙሉ በሙሉ ዛው መዘፈቅ ለጊዜው አልቻልኩም ስለዚህ ምንድነው የተደረገው ለአክስቴ ደግሞ ተሰጠው እንደው እንደሸማኔ ሞሮሪያ አንዴ እዚህ አንዴ እንዲያ መራ ሄድኩኝ አክስቴ ተቀበለችኝ 3 4 ኪሎ ሽሮ ታስፈጫለች አንዱ እንዲሁ ለጣ በርበሬ ለልበት አንዱ በርበሬ ያለበት ከዛ የተወቀጠ ተለባ ከዛ ቆሎ እንዴት ዳጋ አረቤ የሚባል አስመራ እዚያ የሚሸጡ ሰዎች አሉ እዛ ትቀምጣለች እኔ ያንን እሸከምና አሮ አባቴ ታላቅናት እዛ ደርሳለሁ ቁጭልና ልና እዛ ሷ ስሰርብን ስትል አይኗን የሚያመታል ጭምጭም ያለ ነው ማለት ይሄ ትራኮም አሁ ብዙ ነው ይሄ ራሱ አንድም ራሱ ይስኬዳል ስለዚህ እዛ ቁጭልና በሁለት ሳንቲም በአንድ ሳንቲም ይሸጣል ተልባ ሳንቲም ስሰፍር ምን ስሰፍር አብሬ ያመሽና የአቡጀዲ ከረጢት አለን እዛን እናሳስርና ቤት እንመጣለን ስንመጣ ቂጣ መጋገር አስተምራኛለች በፎርኔሎ ይሄ የከሰል ምድጃ ላ አደለም እሱ ላይ ቂጣ ጋገር ብረን በተልባ ሚሆን በሽሮ ሚሆን ከዛችሁ ላይ ቆንጠር አድርገን ራታችን እንበላለን ግን ምርጥ ፍቅር ነበር ዶሮ ታረባለች የነኛ ዶሮዎች ዋና አስተዳዳሪ ሆንኩኝ አሁን ቤታቸውን እጠርቃለሁ ኩሳቸውን በደንብ ቃለባቸውን አደርጋለሁኝ ቅዳሜና ሁድ እንቁላል ሰብስቤ ዶሮ ደሞ ይዛለሁ ወይ አንድ አውራ ዶሮ ወይም ደሞ አንድ ሲካካ ይዝና አስመራ ውስጥ ዞራለሁኝ ኦቫል አለሁኝ እየዞርኩ እንቁላል ማለት ነው በጣሊያንኛ ሴት ዶሮ ከሆነች ጋሊና ወንዱ ከሆነ ጋልያልኩኝ ዞራ ማዘጋጃ ደሞ በቢስክሌት ነው የሚዞረው በቃ ያንሉ እንቁላሌን እንዳንጠለጠልኩ መጥፋት ነው አንዴ በዚህ አንዴ በዛ እንደ የቨሬሽንት ዚግዛግ ልክ እንደሱ አመልጣለሁ አንዳንድ ቀን ትንሽ ኮርኮም ማድርገው ይለቁኛል ሸጭ ሄዳለሁኝ ደንበኛ ጣሊያ ነበረችኝ አንድ ሲኞራ እሄዳለሁ እሷ ከሌለች ነው ለሌላ ምሸጠው ተረፈ ፒኮሎ በእኔ ኳ ነው እንቁላሌ ናስረክባለሁ ዶሮ ናስረ እንቁላሉ በአስር ሳንቲም ሁለት ነው ያ በአምስት ሳንቲም አንድ አንድ እንቁላል ነው ዶሮዋ በጣም ጥጥ ብትል ዋጋዋ ስልሳ ሳንቲም ወይች እንኳን ታሴ ቴዝሚ ትለኛለች ሳንቲም ማለት ነው ባቤ ነ ብዬ ሄዳለሁኝ ምክንያቱም እቤት ነው የምናረባቸው እና እማረሳት አንድ ቀን አንድ መሰሰኛ ዶሮ ነበረች ስጥ በላችና ያችን ኮም ነው ሾሮ እና እሷን መታል ጭንቅላቷን አልኳት ዋናዋ እንቁላል ከምሰጠዋ ነው ሞተች ብን እየጠፋ በቃ ምክንያቱም ያቺ ዶሮ ሞተች ማለት ላክስቴ የገቢያችን የገብያችን ምንጭ ናት ስኳሩ ቡናው ሁለመናው መናው ምቅጣል ሻይ ነው እና ሷና ደሞ የሞተች ለዚህ ጠፍቼ አድንፋስ የሚባል ሄድኩኝ እህቴ ጋር እህት አለችኝ የአባቴ ልጆች ወደ ሰባት ናቸው እዛ ሄድኩኝ ማታ ነው ወደ ሁለት ሰዓት ገደማ ምን ሆንክ ዶሮ ገደልኩ የትኛዋን አለች ታቃታለች እንዲህ እንዲህ አይነቷን ዶሮ ነው የገደልኩ እይ እንታ ይላትካ አለች ምን አለች አይረክበትንን አላገኘችኝም ጠፍች ነው የመጣሁት አልኳት በማግስቱ ይዛኝ ሄደች እሷ ለካ በመጥፋቴ ስታለቅስ ያደረችው የአጉሯ ላይ ወድቄ በማጥፋቴ በዛ የዶሮ ምክንያት ይቅርታ ተደረገልኝ ወዘ ተርፈ ክብሪት ፋብሪካ ስሰራ በቀን ሀያ ሳንቲም ሂሳብ 30 ሳንቲም ሂሳብ ክብሪት ፋብሪካ ተቀጠር ይሰል ነ 30 ሳንቲም ታዲያ ጣሊያኖቹ ብልጥ ናቸው ቅኝ ገዢ አሪፍ ነው አራት ሰዓት ላይ ሲሆን አራት ሰአት ተኩል ላይ ዳቦ ይሰጡናል ሻይ ይሰጡናል ያችን ወደሚቀጥለው ተበዝባዥነት እንገባለን ክረምት ክረምት ጆንያ ፋብሪካ ብርድልስ ፋብሪካ ና ጆንያ ጆንያ ፋብሪካ ብረድስ ፋብሪካ እንደዚህ እንደዚህ በትንንሽ ገንዘቦች ሰርቻለሁ እና እነህ ናቸው ትንሽ ነው ይሄ ስለዚህ አዲስ አበባ ከመጣሁ በኋላ ደግሞ እናቴን ፍለጋ መጣሁኝ አሁን ወደ 3 ምዕራፍ ሄደናል ወደ ዋናው ጉዳይ እንድንገባ ላሳጥር ስመጣ እናቴን ከተለየ አስራ ሰባት ገደማ አመት ይሆናል ረስ ይቻታለሁ እሷም አይ እንደው ከአንድ ትግሬ ወለድኩት ልጅ ነበረኝ ለእሷ ትግራይም ኤርትራም አንድ ናቸው ስለዚህ እንደው ከአንድ ትግሬ ወለድኩት ልጅ ነበረች ስትል ኖራለች እኔ ደግሞ ሙላቱ ሀብተ ሚካኤል የምትባል መንዚ እናት አለች እንግላለሁኝ ሰው መጣና ከአዲስ አበባ እናቴን እንዲያገናኘኝ ጠየቁት እዛ የአባት መንደር ሰው አድራሻውን ሰጠኝ እዛ አስራ ተኛ ክፍል ከጨረስኩ በኋላ ስራ አላገኘሁም ገበሬ ሆንኩኝ ደግሞ የሚገርመው እንጂ ውስጥ ስላልመጣ በእኛ ጊዜ አንድ 15 ዩኒቨርሲቲ ያስገባል እሷን መምጣት ግን ሲኦል መንግስተ ሰማይ ያደርሶ እንደ መመለስ ቁጠሩ አይገኝም ስለዚህ እዚያ አንድ አመት ነው ሁለት አመት ካባቴ ጋር ረስኩኝ በሶስት ብር እኔና አባቴ ይሄ የገለባ ማስቀመጫ ምንበር ይባላል የገለባ ማስቀመጫ ይባላል ካብ ነው እሱን እንክባለን በጣም ኃይለኛ ሰራተኛ ነበርኩ ጠንካራ ነኝ እና ሳየው ሳየው የሀዲት ነው የምመለሰው ስለዚህ ለምን አዲስ አበባ ህጅና ትንፈልግ ያላገኝ በሚል ነው ያሰውየ ሲመጣ አድራሻውን ሰጠኝ የሰውየውን አድራሻ አስመራ ስላደኩኝ የከተማዎች ማንጀት መሄድ አያስቸግረኝም በአስር ብር ነው የመጣሁት አስመራ አዲስ አበባ ሀያ ብር ነው መምጫ እኔ ከጎን እንዲህ የምትጎተት ወንበራለች አለች እዛ ትቀመጣለህ ተብዬ አንድ ሁለት ሕምባሻ አንድ ጎጎ አንድ ኪሎ የምትሆን ሽንብራ ቋጥሬ ማነባቸው መጽሐፍት ደግሞ ነበሩኝ እነሱ ሪዤ በሶስት ቀን ነው አዲስ አበባ የሚመጣው መጣሁ ራስ መኮንን ልልያ አካባቢ በቀደም ሄጃ ኋት ፈራረሰች አይ መፍረስ አልነበረባትም በ50 ሳንቲም ነው ዛ ሆቴል ያደርኩት እና በማግስቱ ሊሴ ገብረ ማርያም ትምህርት ቤት ጀርባ ነው ሁለት ሶስት ነው ሰው ነው የጠየቅኩት በዚህ አር ዚህ በቃ ጎዳናው አላስቸገረኝም ሰውየውን አገኘኋቸው በሁለተኛው ቀን እናቴ ዚህ ድሮ ጨራ ነበር ቤቷ ዚህ ታች ፓርክ የተደረገው እዛ ሰውዬው ይዘውኝ ሄዱ እና እንዳትናገር አሉኝ ታውቅህ ታውቀህ ማወቅ ለማወቅ እኔ የታቀት ማንኛውም ሴት በዚህ ብታል ፍናቴን አላቃትም ብዙ አመት ተለይቻት አለሁኝ ገና የአራት ዓመት እንደዚህ ሰሆን ነው የተለየሁት ስለዚህ ይዘውኝ ገቡ እናቴ ቤት ትንሽ አንድ አራት አምስት አግዳሚ ተደርጎ ጠጅ ይሸጣል ገባንና ቁጫል ማላ ተጠራች የለች ሙላቷ ምናምን አሉ ከዛ የትኛዋ ሴት እንደምት የወጣሉ ይመጣሉ ቁጭ ብያል ያሩእንዲያው ያ ልጅሽ ከአቶ መዋዋል መሀሪ የተወለደው ልጅ ልጅሽ ከእኛ ጋር ይሰሩ የነበረው ቴሌኮሚኒኬሽን የደረሰ አይ እኔ ልብላ የት እንደ እንደገባ የታወቂያው አባቱ እኳ ሀገሩ ይዞት ሄደ ከዛ ዋዲ ወሬውም የለኝ አለቻቸው ከዛ አወሩ አወሩና በይደስ ይበልሽ ልጅ ልጅሽ ይሄ ነው ሲሉ እኔና እናቴ ፍለ ፍት ተያየን ክፉኛ አለቀሰች ለሁለተኛ ጊዜ ያለቀሰችው ከሞት ብሰት ቤት ሄጄ ሁለት አመት አስር ወር ከተታሰርኩ በኋላ ይሞታ ተስፋ የተቆረጠ ሊሰው የተፈትቸ ቤት ስገባ ያለቀሰቻት ልቅሶና ያለስ ንገናይ በደስታ ያለቀሰቻት ተለቀሰው ልቅሶ እኩል ነበሩ ይሄ ነው አፈር መጋጥ ከዛ በኋላ እዚህ አምባሳደር ቲያትር አጠገብ የሀይሌ ፎቶግራፍ የነበረበት ወደ ፖስታ ቤት ስትሄዱ አንድ ስም አለው እዚያ በ ሳንቲም ተቀጥሬ የቀን ስራ ሰርቻለሁ አንድ ስድስት ወር ከዚያ በኋላ በ28 ብር ሆኘ ወዘተርፈ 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 ድንቅ ነው ቅድም እንዳልኩት ጋሻይሌ ለዛለው ወዛለው ልክ እንደ በጣም ሳዳመጣቸው ደስ ከሚሉኝ ሰዎች መካከል አንዱ ነው ቋንቋ ራሱ እንዲህ የሚገለጻል እንዲህ የሚያስብል ነው አሁን ቅድም ልክ እንደ በሬሽንት ሁሉም አንድ አይነት አሸናነት ሚሽኑ ነበር ይመስለኛ ሁን እስኪ መገረኝ ድረስ እንደገና ደግሞ ኮምቦልቻ ሰላሳ ቤቶች ነበሩ በሆያ ሆየ የምናዳርሳት አዳርሳት ከዚህ በለጥ ምን ይገለጽ ሌላ ቦታ ያልሰማሁት እንሰማለሁ እና የወዲ አይነሽ ላይም ጉንጉን ላይም ይሄ ነገር ይታያል እና እኔ የገረመኝ ጋሻ ይሌ የወዲ አይነሽ ከተጻፈች ከአስራ ሁለት አመት በኋላ ነው ለህትመት የበቃቸው በሰባ ስምንት እንደዚህ አካባቢ አስራ ሁለት አመት ምን ዋጣት እንዴ አስራ ሁለት አመት ከዝምታ እንዴት ኦሆ የወዲያነሽ እንደ ስሙ የወዲያነሽ ናት የሚገርም ነው አሁን ወደ ስነ ጽሁፍ ቁም ነገር እንግባ አሁን ተከፍቷል የመጀመሪያውን ሰት የጻፍኩት ሰባተኛ ክፍል እያለሁ ነው ማረሳቸውና ምን ልበላቸው የስነ ጽሁፍ አባቴ ናቸው አማርኛ ቋንቋ መምህር ነበሩ ከአዲስ አበባ ተልከውልን ነው አስመራ አክሪያ የሚባል ትምህርት ቤት ስማር ነው አማርኛ ላልረሳሁትም ያን ጊዜ ገና ሶስት አመት እንዲህ ቢሆን ነው እና እዛ ክፍል ውስጥ እኔ ብቻ ኔ ከሳቸው ጋር በደንብ አሁን እንደማወራው የማወራው ከዛ ደግሞ ትግርኛ ደግሞ ቺ በደምብ በደንብ አጣርቼ እዛ ከተወለዱት እኩል ገጠር ውስጥ ስለሆነ የገባሁት በደንብ አርጌ ትግርኛውን ቀልጥፍጥፍ አርጌት ችየዋለሁኝ ስለዚህ ጻፉ ሲሉን በአማርኛ ስለ ግመል ነው ጻፉ የተባለው ያንን እናልፈዋለን በግመል ነው የጀመርኩት ሳቸው ያንን አንብቤ ማ ጽፌ በሶስተኛው ቀን የቤት ስራ ነው ሲሄድ አዳመጡ አዳመጡና ልክ አንድ ስዕላዊ ድርሰት እንደሚጽፍ ሰው ነው አንድ አክስቴ ቤት የተከራዩ አሳውርታ ነበሩ ከዶሯችን ቤት አጠገብና ትንስ እየናት እንደ እንዲህ በጎን ስለተሰራ ነው እንጂ እንዲህ ቢዘረጉ እግራቸውን ከግርግዳ ግርግዳ እግራቸው ይደርሳል እና ጥሩ ድርሰት በመጽፊ አመሰገኑኛ መምህሬ ሸለሙኝ እንዴት እንደመሰጣቸው አላቅሚ ያኔ ክውድ ነው ፓርከር ባለቀ ፓርከር ስክሪቢቶ አምስት ብር ነው ያኔ የሚሸጠው ደህና ሰው ነው ያኔ የሚገዛው እንጂ እንዲህ ማንም አምስት ብር አውጥቶ እስክሪቢቶ አይገዛ አስር ሳንቲም ና አምስት ሳንቲም ነው ስክሪቢቶ ስለዚህ ከዛ ጀመርኩ እንዲህ እያልኩኝ እንዲህ እያልኩኝ ወክድባ ነበር ስመላለሰ ያኔ ወደ አስመራ ስመላለስ እዛው ሰፈራችን ወክድባ ውስጥ እንደው አጥቢያ ኮኮብ የመሰለች ልጅ እዛ ሰፈራችን አለች የገበሬ ልጅ እኔም የገበሬ ልጅ ነኝ እና ስንሄድ ዋት አንድ ላይ ነው አዝመራ ነው ገብሱ ማሸ ምድነው ትሉት ይሄ ስንዴው ተልባው ምስሩ ተዘርቷል በዛ ማህተ ነው አቋርጠን ምን ሄደው አንድ ከኋላ የከዋላው ሆኛ ያታለው ከፊት አንድ ከፊት ሲሄድ ግን አልረካም ምክንያቱም ማላያት ማጅራት ያያይን እና ከጎኗ ነው እንዳልናገር ገና ምንድነው ዶሮ መኮንን ይባላል በትግርኛ አውራ ዶሮ ያልደረሰ ዶሮ አለ አነስ ያለ ገና ኩኩክሎ ብሎ ድምፁ የሚበላሽ እንደሱ ነው ስለዚህ በትግርኛ ጥሩ ስም አለ ዶሮ መኮንን ይባላል ያላደገና ያልደረሰ ገና ላቅመ ዶሮ ያልደረሰ እና ሴቶቹ ዶሮዎቹ እንኳ ደፍ ብሎ ሲጠጋቸው ዞር አንተ ገና ነህ ብለው ይነክሱታል እና ላናገራት አልቻልኩም አንደኛ የእኛን ዘመን አስቡት ከሀምሳ ምናምን አመ በፊት ነው እንኳን የሰው ልጅ ለማናገር ገልመጥ ካደረጉም ችግር ነው ስለዚህ በጣም ወደድኳት ውበቷ ውበቷን ነው የማረከች እስካሁን ድረስ ትታየኛለች እና ግጥም ጻፍኩኝ ጽፌ አስቀምጠዋለሁ ስለ እሷ ነው አንድ ቀን ስለአይኑ እጽፋለሁ እንደ ውዳሴ ማርያም አንድ ቀን ስለ ጸጉሯ አጽፋለሁ ማለፊያ ነበር ጸጉሯ እንዴት ቄጠማ የመሰለ እንዲህ እንዲህ እያልኩኝ ስጽፍ ቆየሁኝና ማይሰጣ በማል በማ ያወረቀት ግን እጽፋለሁ ልብ በል ከዚያ እየቆየሁን ሲሄድ

እና ለማን ጻፍ ግጥም አለኝ የተሻለች ሆነው ጥቸ ሰጠሁት የተሻለ አይደለም ለማሳየት ምን ፈልገው እና አሰአነበብኩለት ታዲያ ለምን አሰጣት ማለኝ ወይ ያ አልኩት ፈራሁኝ እኮ አልኩት አምጣ ወስዶ ለማን ይሰጣል ለገዛ ፍቅረኛው ተከስተ ሆየ እችን ሰጠና እችን አንስቻው ርቼበት አላህ ወን ባለፈ 2011 ይሄድኩት እና እሷ ደግሞ ጎረቤት ነኝ ጎረቤት ስለሆን ኃይል ሐወ ያለችኝ አቤት ለአخر የካ ያለችኝ አጥር ነው ካብ ነው ከዛ እሷ ቦዲ በኩል በዛ ባዶ ካብ እኔ ኮዲ ሆንና እንደ ከርቸሌ ተከስተ ኮዚ አይቡና አለች ተከስተ እችን ሰጠኝ አለች የኔ ነውኮ ምን ከዛ አነበብኩኝና ኩኝና ዋይ እንዴት ይወድሻሉምን ለ ኳ ደነ ኩኝና ጸሓፈለይ ዛሓወይ አለች ባክ ወንድ ጻፈል ይመልስ ጾታውን ብቻ መለወጥ ነው ለወትኩኝ ከዛ ስ ኳት ለሱም ነው ከዛ እንደዚያ ስል እየጨመረ መጣ የሷር ቆት እሷ ደግሞ ሁለተኛ ጻፈልሽ ስትል ሶስተኛ ጻፈልሽ ስትል አሁን ብእር ከለጋነቷ ትንሽ ብድግ አለች መጨረሻ ላይ ግን ዋናው ቤተ ክርስቲያን ቆይቶ ሲመጣ እንዲሁ የ አደቦት ነው ማለት ይሄ ንግስ የሌለበት ቤተ ክርስቲያን ቆይቶ ሲመጣ ደጅ ቁጭ ብዬ ጫጨራ አለሁኝ ማምን ያረክ ነው ኃይለ መልኮት አለኝ አይ የጻፍኩ ነው አንደገር ምንድነው ምጽፈው አለኝ ቁጭ አለና ዛ ሰበስ ይጽፋል አለ እንደዚህ እንደዚህ እየጻፍኩ ነው እስከምብበል ላይ አሁን የጻፍኩ ስለ ሴት ነው እንዴት አድርጌ ላምብብን አባቴ አይተኮር እንዲ አትቆጣኝም አልኩት በጣም ነው የምንቀራረበው በጣም ስራችን እዚህ ነው ከማጀት ያንስቶ ነው እዛ ሀማሴ ነው የገባው ስለዚህ በእኔና እሱ መካከል ሌላ አይነት ኤሌክትሪክ ኮንታክት የሚፈጥር ነገር የለ ቀጥ ያለ ነው የሚፈሰው ውሃው ባችን ውሃ አያቋርጥ እና አብረን እኛ ሰውዬ አባቷ ቤተ ክርስቲያን ከሱ ጋር አብረው ደጀ ሰላም እንዲሁ ይቋደሳሉ ያቶ ከሌል ልጅ እና ለእሷ ነው የጻፍኩት አል ዋይ ተበልካ አለ ምን አለኝ የአባባ ከሌል ልጅ ነው ወድጃት ለእሷ ነው የጻፍኩት እስኪ ምበለይ አለኝ አነበብኩለት ድገመው አለኝ አሁን ልባችኋ ደስ አይሉ ደገምኩለት ዋ ዝዳ ጽቡቕ እንድዩ ኣለይ ንዲች ብሎ ቆንጆ ነው እና እዛ እዚ በነበረ ጊዜ የነከበደ ከበደ ሚካኤልን የነ ታሪክ ጸሀፊው ተክለ ጻድቅ መኩርያን ሌሎችንም የእንስሳት ኣገልግሎት ጻፍት ገብረ ያሬድ ገብረ ሚካኤልን ወዘተርፈ ያነብ ነበረ ምክንያቱም የቤተ ክህነት ትምህርት እንደነኛ ሃይኖት ሰዎች እኮ ከዚህ እየተነሱ ነው የሚጽፉት አለኝ አልፎ ተርፎ ደሞ ጥቅስ ጉራው ነቅዱስ ያሬድም እ ኮ አለ ኝ ኦረ በለው ይቺ ታዲያ ልባታሳብጥም አዎ ከዛ እየ ጻፍኩኝ አነበ ለትለሁ የዛን ጊዜ መጽፈው የዛች ልጅ ነገር በቃው ያችን መወዳት ልጅ በሌላ ምንድ ነው ፍቅር ተተካች ማንበብ መጣ ትምህርት ቤት አነባለሁ መምህር ጌታቸው ያስነብቡና ለ ራሳቸው ያነባሉ ከዛ ላይብረሪ አለ ዛ አስመራ ከተማ ውስጥ የአማርኛ መጽሀፍት አለ እሱን አነባለሁ ፍላጎቴ አሁን ከዚህ ከስጋዊ የወጣትነት ፍቅር ይልቅ ወደዛኛው አደላ ና እንዲህ እያልኩኝ መጣው አሜሪካ ላይብረሪ ነበረ አዛ አስመራ ከሱ መጽሐፍ እንዋሳለን ኤርትራ መንግስት ቤተ መጽሐፍት ይባል ነበረ ከእሱ እንዋሳለን ከምንማርበት ትምህርት ቤት እዋሳለሁኝ ይሄ ይሄ የንባብ አቅሜና ጠነከረው እና ያ የመጽሐፍም ደረ ሁኔታ እየጨመረ መጣ አዲስ አበባ ከመጣሁ በኋላ ስራ አልነበረኝም አንድ ስድስት ወር ተቀመጥኩ ከእናቴ የጋ የቅድሞ ነገር መጣይ ደሞ ከተቀመጥኩ በኋላ አልተስማማሁም በራሴም ውስጥ ቢሆን በደህነትም ውስጥ ቢሆን ነጻነቴ እንፈልጋታለሁ ስለዚህ እቤት ውስጥ አልተመቸኝም እንለፈው ረጅም ዳሻ አድርኩና እና ወጣሁ ከቤት ናክስት ነበረችኝ አክስቴጋ ጅግሞ ወዳታ ክስቴ እናቴ ታናሽ የተነበረች እሷ ጋር ተቀመጡ ያኔ የኔ የቀን ስራ የሰራሁት ያለ ማቋረጥ አንድ አራት አምስት ህንፃ ሰርቻለሁ ከዛ በኋላ ነው ትንሽ ገንዘብ አጠረቃቅም የስዞር አስመራ አማቀው ልጅ ፀሐይ ያለ አዛር ይባላል እሱን እዚህ ቸርችል ጎዳና እኔ ሽቅብ ሰወጣ ቁልቁል ሲወርድ ተገናኘን እዛ በጣም አንድ ትምህርት ቤት ነው የተማር ነው ሰላም ተባባል ምናልና ሻይ ጋበዘኝ እሱ ስራ አለው እኔ ምናምኒት የለኝም ከዚያ ቤተ መጽሐፍት የትሮ ማገኘው ነው ያልኩት ትልቅ ቤተ መጽሐፍት አለልህ አለኝ የት እዚህ ቅርቡ ሰተት አርጎ ወስዶ ቤተ መጽሐፍቱ መዘክር ምዕራፍ 3 ልመጣ ነው ከዚያ ስገባ አስመራ ካየሁት የአሜሪካን ላይብረሪ አነስ ያለ ነው ትንሽ ነው የኤርትራ መንግስት ቤተ መጽሐፍት የሚባለው መካከለኛ ነው ይሄ ውቅያኖስ ነው ሳየው ምን ውስጥ እንደ እንደገባሁ አላቅባቸው በጣም አታደሰትኩኝ ያ ስዕል ቤተ መጽሐፍት መዘክር ሄዳች ታቃላቸው ፊት ለፊት አለ ድሮው ህንጻ ውስጥ ስዕል እንግሊዛዊ ናት የሰራቸው አሁን ሄድ እንደ ውቃቤ መላኪ ይወደዋል በጣም ነው የምወደው እዛ ገባ አማርኛ ክፍል መጽሐፍት ሰጡኝ ከዚያ በኋላ የቀን ስራይን ተውኩት አክስቴ ባለቤቷ ወፍጮ ወፍጮ ነው የሚያስፈጨው ሰላሳ ብር በወር ደሞ እኔ ደግሞ በሳምንት ሶስት ብር እንዲህ አገኛለሁኝ ሂሳብ ማስብላቸው የእህል ነጋዴዎች ነበሩ ሂሳብ መደምርና መቀነስኩ ከአራቱ መደምር የሚባለው አካውንት ብር ይሰጡኛል ሶስት ብር ለሳምንት ቀለብ ነው በቂ ነው ምክንያቱም ጧት የታይሰንን ቡጥ የሚያካክል ብስኩት በላለሁ በአንድ ሻይ ቀን በ10 ሳንቲም እንጀራ ብሽሮ ምን ይመሰል እንዳችም እንጀራ እበላለሁ አምስት ከጨመርኩባት አልጫ የፍየል ቀንድ ጣሪያ ይመጣል ስለዚህ ሶስት ብር ለሳምንት በቂ ነው ስለዚህ ምን አደረኩኝ ጥቂት ጊዜ ሰራና ከዛ ያችን ሰራራና ቤተ መጽሐፍት ነው ሙሎ ስራ ትፈልጋለህ ይሉኛል አሁ ሄጄ ነበር አላ አልቀጠሩኝ እንላለሁ እዛ ጧት እነሳና ሶስት ሰዓት ነው የሚከፈተው ቤተ መጽሐፍት ነው ሙሎ እዛችሁ ምንድን ነው የሚባለው ይሄ ሚትሪዮሎጂ ያለበት አካባቢ ሻይ ቤት አለ ሁለት ብስኩቴም በአንድ ሻይ ና ተመልሼ ቤተ መጽሐፍት ነው ሞለው አራት አመት ተኩል ህዝብ ቤተ መጽሐፍት ነው መዘክር አነበብኩኝ መጨረሻ ላይ ተጋለጥኩ የት ነው የምትለው አለችኛ ግስቲ እንደው ዝም በይ ለማንም አትንገሪ ቤተ መጽሐፍት ነው ሞለው አልኳት ማንበብ ነው ስራዬ እና በዛን ጊዜ አሁን ምን ሆነ ከዚህ አስመራ እንደ ሄድኩኝ ህልም ህልምማዬ በአማርኛ ነበረ እዚህ ከመጣሁ በኋላ ደግሞ ህልምማየው ትግርኛው ቀርና አሁን ወደ ጥንት አማርኛ የተመለስኩኝና ህልም የሆሉ የሚታየው አማርኛ ነው ስለዚህ እዛ ቁጭ ብዬ እንዲሁ መጽሐፍ ሳገላብጥ ለመጀመሪያ ጊዜ የጋሽ ጸጋ ግበር መድህንን ኦቴሎ አገኘሁኝ አማርኛ ክፍል ኦቴሎን አቃዋለሁ ሃይስኩል ስማር በሁለት መልክ አንዱ ቲያትሩ ነው ከባድ ነው ሁለተኛው የዊሊያም ሸክስፒርን ሙሉ ድርሰቶች ወደ ስድ ንባብ ለውጧቸዋል አንድ እንግሊዛዊ ቻርስ ላምብ ይባላል የእሱን ስላነበብኩኝ ኦቴሎን ታሪኩን አቀዋለሁኝ ስለዚህ የጋሽ ጸጋያን ሳነብ ምንድ ነው የምትሉት ይሄ ጫት የሚቅሙ ሰዎች ምርቃና ቋንቋ ሌላ ነገር መረቀንኩ በቃ ደገምኩት ሊበቃኝ ነው ሰለስኩት ከዚያ በኋላ እስኪ እንግሊዝኛውን ላንበባልኩኝ እና እንግሊዝኛው ጋር ሄድኩኝ በቀላሉ ነው የማገኘው አነበብኩት አማርኛ ያን እዚህ ቁጭ እንግሊዝኛ ቁጭ አረኩና እያነ ጻጸርኩ አየኋቸው ለምንድን ነው ይህንን መጽሐፍ ወደ ትግርኛ የማልተረጉሙ አልኩኛ ተነሳ እችላለሁ አልኩ በቃ ከዚያ ሙሉውን አነበብኩኝና እንግሊዝኛውን የማላቃቸውን የቪክቶሪያን ኢንግሊሽ ነው የተጻፈበት አንዳንዱ ኤልዛቤጥያን ኢንግሊሽ በዛ በሺ ከሺ በሺ 600 በሺ 700 አመተ ምህረት ይነገር የነበረ የእንግሊዞች እንግሊዝኛ እማላቃቸውና የሚከብዱኝን በቅንያዊ መልክ የሚገለጹት ከዛ መካከል ቃር የሚያወጣ ሆኝና የማይነሳ መዝገበ ቃላት አለ ቤተ መጽሐፍቱ መዘክሩ ትልቅ እናንተ ዘመን ጉግል ቁጠሩት እዛ ውስጥ እነዛን ቃላት በሙሉ የአስር ሳንቲም ደብተር ገዝቼ ኳቸው ከጋይ ጸጋዬ ተረጓጎም ስልት ጋር እኩል እንዲመጣልኝ ከዛ አሁን እችላለሁ ሁለተኛ አልኩኝ መተርጎም ገባሁ ከአንድ አመት ከአንድ ወር በኋላ ሙሉውን ኦቴሎ ወደ ትግርኛ ተረጎምኩት በእጅ ነው የሚጻፈው ስለዚህ በሁለት የድር መዝገብ የሚመስል ያና የአንዳንድ ብር ነው የሚሸጠው መቶ ልኩ በእሱ ገለበጥኩኝና በእጄ ጋይ ጋ ሄድኩኝ ጸሐፊው አትረሳኝም ፈረሱ እነዛ ሴርቪስ ቤቶች ነበሩ ብሔራዊ ቲያትር ጀርባ ጥጉን እዛ ውስጥ ነበር የጋዜ ጽፈት ቤት ሄድኩኝና እጅነስቼ ቆምኩኝ ምንፈልግህ መጣ አለችኝ ጋጅ ጸጋዬን ላነጋግር ነው የመጣ ህትሁ ቀጠሯ አለህ አለች እንዲራያቁኝም ቤት ነው የሚቀጥሩኝ እኔ ገና መምጣቴ ነው ቀጠሮ የሚሰጡ እንደሆነ እንድቀበል ነው አለበለዚያም አሁን ቢያነጋግሩኝ ደስ ይለኛል አልኩ ሁለት ሁለት መዝገብ ኦቴሎ ከዛ በሩን አቶ አንድ ልጅ ይፈልገታል አለችው የምን አላት ወጣት ቢጤ ነው ላነጋግራቸው እያለ ነዋል ግባበዩ አ እጅነስቼ ለጥ የእጅነስቼ ገባ አይረሳኝም አቀባበሉ ጥሩ ነው ከየት መጣ አለኝ ነገርኩት የቅድም የነገርኳችሁን እንዴት እንደተረጎምኩ መደገም ስለሌለበት ነገርኩት ስንት አመትሽ ነው አለኝ አሁን ሀያ ሶስተኛ አመት ይንዣ አለሁ አልኩት እስኪምጣው አለኝ አለኝና አስቀመጥኩ ፊቱ ገለጥ ገለጥ አደረገው ቆንጆ ጽፈት ነው ጽፈትህ የቤተ ክህነት ተማሪ ነህ አለኝ አይ አዎ በከፊል አልኩኝ ከዛ ግዕዝ ደህና ይችላል እንደሙ ከፍተኛ ምሁራንም ባይሆን ግዕዝ ይችላል ስለዚህ እስኪምብብልኝ አለኝ ትግርኛና ግዕዝ ተቀራራቢ ነው 9995 ይቀራረባል ስለዚህ የመጀመሪያውን መግቢ አነበብኩለት እዚህ ጋ ያለውን ትእይንት አንብብልኝ አነበብ እዚ ጋ የሚገኘውን እዚ ጋ የሚገኘውን መጨረሻ ላይ ጥፊ አንቺ ጨረቃ የምትላለች ስለ ተፈጥሮ ስለ ደስደሞና እንደ ካደችው የሚናገር በጣም ሀይለኛ ክፍል አለ እና የተፈጥሮ ድሌ ነው ብሎ የሚናገርበት አሁን አሁን አለ ልጄ እና ጋ አነበብኩለት አሁን እሱ የሚፈልገው የዜማውን አወራረድ ና ቤት አመታቱን ነው እኔ ደግሞ በቃ የዛን ጊዜ ምችል መሆኑ ማሳየት አለብኝ መልፈስፈስ የለብኝም ሳነብለት ጥሩ ነው ዶክተር አብርሃም ደሞዝ የሚባል ጓደኛ አለኝ አዲስ አበባ ዩኒቨርሲቲ እሱ ትግርኛ ይችላል ለእሱ ሰጥልህና ያነበዋል የሚረዳህም ከሆነ አብረን አንድ ነገር እናደርጋልን አለኝ ያንን አንዱን መዝገብ ሰጠሁትና ሄድኩኝ ቀረው ያመጣ የሰጠሁትም በዚያው ቀረ ለነገሩ አንድ ነበረኝ ከዚያ ልክ ከአመት በኋላ ሌላ ድርሰ ጽፍ ይሄድኩኝ ወደ ዮዳያኖች ልመጣ ነው እንዳልረሳ የረሳሁ እንዳይመስል ጸላም መቀነት የምትል ጻፍኩኝ ጥቁር መቀነት ማለት ነው ቲያትር ነው 220 ገጽ ነው ቲያትሩ ስንት ሰዓት ሰው ተቀምጦ እንደሚያየው ልብ በሉ እንግዲህ ከዚያ ተረኩለት ገባ ሆን አውቆኛል የጠፋ ላይ አልተመቸኝም ነበር አልኩኝ እዛ ያንን ተርክልኛ አለኝ ከመጀመሪያ እስከ መጨረሻ ድረስ ቲያትሩን ተረኩለት ተረኩለት አንድ ነገር ነው ያለኝ ጥሩ ታሪኩ ጥሩ ነው ነገር ግን ቲያትር ማለት የሱቆተት ነው የሚያደረገው በመድረክ ላይ በተግባር የሚታይ የሰውን ህሊና መመሰጥ ነው ስለዚህ እዚህ ውስጥ ያለው ይህን ታሪክ ያሰፈርከውን በሙሉ ይህንን የሚያጠናል ይህልም ታወጣዋለ አንዱ ልንገርሃል ከነገርኩት ውስጥ ይህንን ታሪክ ለምሳሌ ጥሩ ነው በሌላ መልክ ልጽ ትችላለ አውጣዋለኝ በቃ እጅ ነስች ወጣ ልክ በአንድ ወር ውስጥ ምን ስራለኝ የሆነው ስራ ያንን 212 ገጽ መቶ አስር አድርግ ሄድኩኝ አነበብኩለት አሁን ትክክል ነው አቃ ይሄ ይቀመጣል ልክ ማመቱ ደግሞ ጋስ ስቃይ የሚል መጽሐፍ ጻፍኩኝ የስቃይ መቃብር ማለት ነው አሁን እሱ እዚህ አራት ኪሎ ትምህርት ሚኒስቴር ፊት ለፊት ኦክስፎርድ ዩኒቨርሲቲ ፕረስ የሚባል ድርጅት ተቀጥሮ ይሰራ ነበር አሁን ደንበኛ ሆነናል ሁለት መጽሐፍ አይቶልኛል ማለት አበረታቶኛል ሶስተኛው መጽሐፍ ላይ አሁን ከሰኞ እስከ አርብ ከአምስት ሰዓት እስከ ስድስት ሰዓት ባለው ጊዜ እየመጣ ታሪኩን ትነግረኛለህ የሚሻሻለውን የሚለውጠውን እንሰራዋለን አለኝ ሶስተኛውን አምስት ሰዓት ላይ ይሄዳለሁኝ ዝንፍ የለችም ቅርብ ነው ደግሞ ቤቴ ስድስት ሰዓት ድረስ በገቢር በገቢር ነው አየልኝ ኋላ እዛ ላይ ስንደርስ ጥሩ ነው ቋንቋ ጥሩ ነው ደግሞ አማርኛ የተመልሳለች እንደ ትግርኛ የንም ሳስረዳው አብራራለት አለሁ። እንዳሁም አንድ ቀን አንድ ትግርኛ የሚያቅሰው ጋብዞ እዛ አጠገቡ ሆኖ አንዳንድ ነገር ያግዘ የነበረ ከዚያ ኃይለ መለኮት አንተ በቲያትር መድረክ ላይ ብቻ አይደለም መቅረት ያለብህ በሰፊው ለመሄድ የምትችለው ኖቭል ነው መጽሐፍ ያለብህ አለ ኖቭል ቲያትሩን ለመጽሐፍ ከፈለግ ፒያሳ ነበር አርቲስቲክ ጓደኞች አሉኝ ከዛ መጽሐፍ ተወስዳለ ቲያትርህም በሌላ በኩል ቀጥል አንተ ግን ኖቭሊስት ነው መሆን ያለብህ አለኝ ጋስ ስቃ ያለች ማለት ይሄ ተዘጋጅታ ተቀምጣለች ቁጭ ጸላ መቀነት ጥቁር መቀነት አለች ከዛ በኋላ መገሻ አሻ የሚል የቂል ጉዞ ፉልስ ኤራንድ የሚል ፍራንሲስ ቤከን የሚባል አንድ እንግሊዛዊ ምሁር አለ የእንግሊዛዊ ምሁር ተረቶች ይጽፋል ያንን ተረሳነብ የሶስት ቂሎች ኪሎች ጉዞ እሱም መተረክ አያስፈልግም ተረጎምኩት ባለ ሁለት ገቢር ቲያትር ነው ኋላ መጨረሻ ላይ መጽሐፍ የእኛን የሀገራችንን ስገልጥ ለካ ፍራንሲስ ቤከን ከኛ ሀገር የወሰደው ተረት ኖሯል ብልጦ ፈረንጆ አልኩኝና ያው ቀረ ወደ ደንማርካዊ ደራሲ ሉድቪክ ሆልበርግ የሚባል ዋን አክት ፕላይ ባለ አንድ ገብር ቲያትር ይጽፋል እሱ እንደሞ አነበብኩኝና ዘ ሂሊንግ ፓውደር ፈዋሹ ዘ ሂሊንግ ስፕሪንግ ፈዋሹ ፀበል ማለት ነው ፈዋሹ ጸበል ለምን ላለሁኝ ሩፋኤል ጸበል አለኝ አገር ስለዚህ በሩፋኤል ፀበል ተረጎምኩት አረቢያን ፓውደር ሚላለ ለምን አረቦችን እጠራለሁ አልኩና የ ደንከል ዱቄት ተረጎምኩት ነኝ በአማርኛ የተተረጎሙ ናቸው አሁን ወደ አማርኛ መጣሁኝ ትግርኛውን ተውኩኝና ከዛ ስልስል ህይወት አንዳንድ ጊዜ የምትሄድበት አቅጫጫ የታወቀ የማስተምርበት ትምህርት ቤት ድረስ ግል ትምህርት ቤት ያስተምር የነበረ መምህር መጣና ሰራተኛ ማህበር ቡናና ሻይ አጠገብ ስብሰባ ስላለ እንድትመጣ አለኝ ቤተመጽሐፍትና ያገኘኝ እኔ ደግሞ ያኔ በጣም ሎርናዱን የምትባል ቤት ያለች እስከ ዛሬ ገዝቻት መጽሐፍ እሷም እሷን መጽሐፍ አነባለሁ ዛ ቤተ መጽሐፍት ቁጭ ብዬ እሺ መጣለሁ አልኩት ስራ ጥቼ ነው እኔ ንባቤ ላይ ለምን አልመጣህም ንባብ ነበረኝ አልጨረስኩት በሁለተኛውም ቀን ጠራኝ አሁንም አልሄድኩለትም በሶስተኛው ቀን ሲጠራኝ ግን ተሰማኝ ሄድኩኝ አሁን ወደ ስድስት ነው ሰባት መጽሐፍት የተጻፏሉ ቤት ያን ጊዜ ስሄድ እንደዚህ እንደናንተ ቁጭ በሉ ተማል የግል ትምህርት ቤት መምህራንን ክፍሉ ታደሰ ይሄ ያ ትውልድ እያለ የሚጽፈው እሱ ገለጻ ይሰጣል ያስተምራል ሰራተኞችን ደግሞ ሰለሞን የሚባል በደርግ ጊዜ ተገደለ ትምህርት ይሰጣሉ የሚሰጡት ትምህርት የኔን ህይወት በቀጥታ የሚመለከት ነው እንደው ዝንፍ የለም እንደው ትክክል ስለመበዝበዝ ነው ስለ ነው ስለ ሰራተኛ መብት ማጣት ነው ስለ መደራጀት አለመቻል ነው እንደገና በአንተ ጉልበት ከበርቴ እንዴት እንደሚፈጠር ነው ዛሬም ሁሉ እኮ እና ያንን ሲነግሩኝ በቀጥታ ለህመሜ ፈውስ ያገኘ ሆነ የመሰለኝ ተቁነጠነጡ ይገልጣል እሱ ገና ስዕሉን ሳየው ይሄኛን ነው የሚመለከተው ልጀመር ገና በመጀመሪያ ያውቀ ነው በወጓላ ጠምቁኝም በሁለተኛው ሳምንት ተጠራሁኝ እንደገና የበለጠ ተማርኩኝ በሶስተኛው ቀን መምህር ነኝ እንግዲህ ልብ በሎ የተቀጥሬ ያለው የዛን ጊዜ ራሴ ገለጻ ሰጭ ለሆን ምም አልቀረኝ ማህበር ተመስርቷል በጣም ጎበዝ ጎበዝ የሆኑ የማህበር መሪዎች አሉ አበባረጋ የሚባል ትምህርት ቤት አለ እንዲህ ወደ አዲስ አበባ ሆቴል አካባቢ እዛ ነበር የሚሰሩት ተሰብስበን እዛ በየሳም በድብቅ ነው የምንገባው በነገራችን ላይ እዛ ህንፃ ውስጥ አሰሪዎች ካዩ ከስራ ነው የሚያባረሩን ስለዚህ ተደብቀን እንገባለን እዛ ነፃነታችን እዛ ውስጥ ነው የምትገኘው ልክ ከዚያ ስንወጣ የባርነቱ ጽልመት ይጀምራል የብዝበዛው ሰንሰለት ልክ ከበሩ ስንወጣ እጃችን ላይ ሲንኮሻኮሽ ይሰማናል አንደበታችን የሚናገርበትን ነፃነት የምንሰራበት ቦታ ላይ ስንደርስ ይቆለመማል ሰፊ ነው ስለዚህ አንድ ሁለት ወር እንደቆየን እነዛ ሁለቱ የማህበር መሪዎች ስራውን ለቀቁ ማለት ማህበር መሪነቱን ቀረን ያለ መሪ እና ማን ይምራ ጅቡ ፍለፊታችን ና ያለው ውርንጭሎችስ ይቆመናል የምንከላከልበት መሳሪያ ካልያዝን በስተቀር ያጠፉናል ስለዚህ ዝም አልነው ሁላችንም የሚያስተምረን ሰውዬ ዛ ቆሟል ማህበራችሁ ሊፈርስ ነው አለን ጎኔ የነበረ ጓደኛ መምህር ነው እችን ፖለቲካማ የለየው የለም ተለያየን የሚካኤልና የሳጥራ አለን ያህል ኋላ ተለያየን እና ስማ ለማ የዛሬ ሁለቱና ሶስት ወር ሌላ ሰው ይመርጣሉ ለምንድ ነው ማህበሩ የሚፈርሰው ለምን እኛ ንመራው አልኩት እኔም ማስብ ያለው አለ ልናገር ወጣ ሆኝና የዛሬ ሁለት ወር ሶስት ወር እናንተ የምትፈልጉትን ትቀጥራላችሁ ትመርጣላችሁ እስከዚያ ድረስ እኔ ልመራ ችላለሁ አልኩልም ቀጥታ አንድ የቤቷ አያጨበጭብም ቀጠልና ደግሞ ለማ እኔም ጸሀፊ ሆኝ ያገለግላለሁ ሁለት ሰነው የጎደለብን ቀጥሉ ተባል ወደ ሁለት ወር ገደማ እንደመራ ምርጫ ተከናወነ አሁን ከስነ ጽሁፍ የተለየሁትና የወዲያነሽ ተሽቀንጥራ የተጣለችው የሰራተኛ ማህበር መሪ ሲሆን ቤተ መጽሐፍት ውስጥ የነበሩትን የስነ ጽሁፍ መጽሐፍት በሙሉ እንደርኩስ አየኋቸው። የሰራተኛው ማህበሩ የሚናገረው ስለ መበዝበዝ ነው ስለ ሰራተኛው ስላላደሩ ነው የሚናገረው ስለ መጨቆን ነው የሚናገረው ከዛጭቆና ጭቆና እንዴት መውጣት እንዳለብን ነው የሚቀሰቅሰን ይሄ እየሆነ እያለ ደግሞ ሶሻሊዝም ቅውቅውቅው ማድረግ ጀምራለች ወረቀት በህቡ እናነባለን የምናነበውን መጽሐፍ ቻይናት አስገባለች የማኦሴቱን ከአንድ ቦክ የምትባላለች ዳዊት ትመስላለች እሷን ይዘን ማንበብ ነው ከዛ ስለ ትሬድ ዩኒየንስ እንደዚህ ቤተ መጽሐፍ ድሮ አላየውም እኔም ማነበው ስነ ጽሁፍ ነው ታሪክ ነው ስነ ልቦና ነው ወዘተረፈ ነው ማነበው እዛ ሄጆ ከሰማ በኋላ ግን ስለ ትሬድ ስለ ሙያ ማህበራት በቀጥታ ቦታቸውን አውቃለ ምዝዝ ሳደርግ ለካ እስከ ዛሬ ድረስ ተሞኝቻለሁኝ ለሰፊ ለሰፊው ህዝብ ልበበሉ እንግዲህ ለሰፊው ህዝብ የሚጠቅመውን ዋናውን እውቀትና ችሎታ ትቼ ስለዚህ ስለማይረባው ኩታንኩት ነገር ስጽፍ ኖር ያለሁ ደና ሰንብታልኩኝና ሶሻሊዝም ውስጥ ገባሁ ስለዚህ የዛን ጊዜ ጋዜጣ ላይ የምጽፍበት በብዕር ስም ወዘተር ፈቀረና ስለ ሰራተኛው መደብ ሆነ ወሬ ከዛ በኋላ የእኔ ትልቁ ሰው ትልቅ ሰው ነው በፍልስፍ ካርል ማርክስ ሆነ ፍሬዴሪክ እንግልስ ሆነ ኋላ ደግሞ አራዳው ሌኔ መጣ ኮሚኒዝምን ወደ ራሻኛ እንዴት እንደለወጣት ባያችሁ ፑፍ እነዚህ እነዚህ ሆኖ ከዚያ በኋላ ተረሳ ጀምሪያት የነበረችው የወዲያነሽ ነው መዋቅሯ እንዴ ላነሳት ነው ተውኳት ደግሞ እንደዛ አይነት ጽሁፍ ምን ሊያደርጋልኩኝና እስር ቤት ገባሁ ከእስር ቤት ማዘር የሚለውን መጽሐፍ ከጋሽ ዮሐንስ ጋር እሱ እየተረጎመ እኔ እየተከታተልኩኝ አርተኦት እየሰራሁ ከሁለት ዓመት ካስሮ በኋላ ስፈታ ስራ ስላልነበረኝ ከሳጥን ውስጥ የወዲያነሽን አወጣኋት 77 ዓመት ምረት 76 ከዛ ሳነባት ብጽፋት ልትደህና መጽሐፍ ልትሆን እንደምችል አወቅኩኝ ብዙ ደግሞ ከዛ በፊት ት ብዙ ኖቭል ስላነበብኩኝ በዛው በእኔ አቅም የወዲያነሽን ጻፍኳት ሰባት ዓመት ምህረት አጋማሽ ላይ ጋራጅ ነበር የምሰራው በነገራችን ላይ እኔ እዛ ጋራጅ ስራ ስላልነበረኝ ገጠር ከርሜ ከዚህ ከተማ ሸሽቼ ደርግ ዳግመኛ እንዳያስረኝ አገር ቤት ገብቼ ገበሬ ይሆኛለሁኝ ከፊል ገበሬ ሙሉ እንኳ ባልሆነ እዛ ሸንኮራ ተክላለሁ ሙዞ አለ ቡናው አለ ካጎቶች ጋ ደግሞ ኩት ኩት ያልኩኝ ከስር ደግሞ ከነሱ ጋር ሰራ ስለዚህ ከዚያ የሰባ ሰባት ድርቅ ሲመጣ ጅብ ከሚበላ በልተው ተቀደስ ነው ያው ስጋ ነው ጅቡም ትቃዛ ለቀስ ትነግራለህ እናዘዛለ ጅብ በልቻ ያለው ስለዚህ እና እዚህ እንደመጣሁኝ ያንን ድርቅ ሸሽቼ አክስቴ ጋር ነበር ምኖረው አያቴ ጋር ነበር ምኖረው ማጀቴ አዲስ አበባ መጣሁ ስራ ሰላጣሁኝ አክስቴ ጋራጅ ለነበራት ጋራጅ ገባሁኝ አንድ ዓመት ገደማ ሰራው ከዛ በኋላ ነው ይሽሽሁት ምክንያቱም እዛ ብረስ ቀጠቅጥውልና በደረግ ጊዜ መጠጥ ክልክል ነው ከ11 ሰዓት በኋላ ነው የሚፈቀደው መጠጥ ቤተ ዝግ ነው አለበለዚያ ብር ሊሄን ተሸክመ ነው ፍርድ ሸንጎ መቀርበው ብረት ላይ አርገ ያውም እዚህ አርገ እኮ ነው ራስህ ላይ እና እዛ እየሰራሁኝ እበይዳለሁኝ ብረት እሰራለሁኝ ቀጠቅጣለሁ ሽቦ አልጋ ነው ይሄን ይሄን ስሰራ ዘለቀ ብሩ የሚባል እዛው አካባቢ እንዲሁ ተራ ስራዎች ይሰራል እቺ በኩራዝ የምትሽከረከርኮ ምድጃ ነበረች ቻይና ሰራሽ እሷ እሷን ይጠግናል የተበላሾች ነገር ይሰራል መጽሐፍ ግን ያነባል ስሰጠው ስሰጠው አንድ ቀን ስልችት ሲለኛ አምጣልኝ ሲል የወዲያነሽን በታይፕ ተጽፏል ስሜን ከላው ላይ ያነሳሁኝና እንካ በላ የሰው ነው አደራ ብዬ ሰጠሁት በሶስተኛው ቀን ሲሮጥ መጣ ቢጠላው ነው አልኩኝና ምን ነው ስለው የማን ነው አለኝ የአንድ ሰውየ ነው አልኩት ለምን አስቀምጠው አለኝ አደራ ነው የተቀመጠው አልኩት እዚህ እኮ አራት ኪሎ ኩራዝ የሚባል ድርጅት አለ ያሳትማል አለ ተቀብለው እንዲሁ እንዲሁ በነፃ አዎ ያሳትማሉ አሁን ምሩ መጣ አደለ የእኔ ነው አልኩት ያንተ ነው አዎ ናንድ ሂድ ቱታ ኮለብሻ አለሁ ይህ ጋዙ ምናምን ግራሶ ሁሉ አለ ይዞኝ ይመጣ እና እዚህ ይሄ ማለዳ ነው የምትሉት አንድ ካፌ አዎ እሱ ፍል ለፊት አሉት ህንፃዎች ውስጥ ነበር ኩራዝ እዛ እኔ ውጭ ቆሜ ያ ዘለቀ ብሩ ይዞ ገባ መጽሐፉን ምክንያቱም እኔ ጋዝጋዝ ግራሶ ግራሶ ሸታለሁኝ ከጋራጅ ነው የመጣሁት ገባ ሞላ ምናልና መጨረሻ ላይ ስም ሲጽፍ ሲያጽፍ ሀይለ መለኮት መዋእል ይላል ይህንን የሚሞላ ፎርሙን የሚሞላው ጓደኛዬ ነው ሩይ አውግቸው ተረፈ ታቆታላችሁ ስሙን ያ አርፈው አላ አንድ 3 4 ዓመት የሆነዋል አሮጌ ተራ ጓደኛ ነው መጽሐፍት መሸጫው ጋር የታለሱ ሲለው ውጭ ቆሟል ለምን ቆመ አይ የጋራጅ ልብስ ለብሶ እዚህ ስለሚሸት ቢሮ አልገባም ብሎ ነው አለው ክሩ ይመጣና ደጅ ድረስ ጓደኛ ነው እንግዲህ ይዞ ይገባ ፈረምኩኝ አንድ አስር ወር እንደቆየ እዛ ገብቶ አሃ ይዘለ መቀመጥ ለመቀመጡ ሄድኩኝ ጋሽ አስፋው ዳምጤ ነበሩ። ጋሻ አገኘኋቸው እንደዚህ የውዲያነሽ የሚል መጽሐፍ ሰጥቻችሁ ነበረ አስር ወር ሆኖታል ይሄውና የሰጣችሁኝ ወረቀት ለማስቀመጥ ለማስቀመጡማ እኔም አረንጓዴ ሳጥን አለች ይመልሱልኝ አልኳቸው አይመለስም ቆ ያሉና ከአንድ ወር በኋላ አንድ ወር ሳይሞላ ለቦርድ ቀርቦ ይታተም ተብሎ ተነገረኝ አስተምር ነበር አሁን ኮልፌ ነበር ማስተምረው ሲነገረኝ ህብረተሰብ ይሁን አማርኛ ነበር ማስተምረው በስልክ ሲነገርኝ አስፋው ዳምጥ ይባላለሁኝ የኩራ ስራ አስኪያጅ ነኝ እንኳን ደስ ያለ ቦሩ በሙሉ ድምጽ የወዲያነሽን ተቀብሎ እንድትታተም ፈቅዷል ሲሉኝ ብቻ ምንድ ነው ሂደቱን አላቀውም ምን ይሁን ምን ይሁን ብቻ ሊታተመው ሲሉኝ ቤተቤት በህይወቴ ቀን ጭቀም ፈንትዣ አላቅም ክፍል ገባሁኝና ስምንተኛ ክፍል ልጆች አሁን ላስተምር አልችልም በጣም ደስ ብሎኛል ይህን ደስታ ደግሞ እዚህ እያስተማርኩ ልቀጠል አልችልም ፍቀዱ ልይ ልሄድ አልኳቸው ምንድነው ቲቸር እያሉኝ ብዙ ታሪክ ስለምነግራቸው ስለሚያውቁ እንዲ እንዲህ ያለ መጽሐፍ ሰጥቼ ሊታተም ነው ብለውኛል አልኳቸው እነሱም ሳይገባቸው ብቻ የደስ ስላለኝ አጨበጨቡ ወደ ቤቴ ከዛ በማግስቱ ኩራ ሄድኩኝ መስፍና ሀብተ ማርያም እሱ ኤዲተር ይሆናል እሱ ጋር ሄድና መስፍን ደግሞ አንተዋወቅም በመጽሐፉ ነው ማቀው ገብቼ ሰላም ስለው እከሌነኝ አልኩት ያልኩት በድግ ብሎ ጋሽ ስሜት አለው ደስ የሚል እቅፍ አርጎ ሳመኝ እንዴት ደስ የሚል መጽሐፍ ስፋ ለመሰለ እዚህ ቦታ እዚህ ቦታ ቦታ እያለ በቃ እንደንጦጦ ሽቅብ ወጣኝ መጨረሻ ላይ ግን አንድ ነገር ታርማለህ አለኝ ምን ባሻያ የሄራድ የሚባሉት ፊውደል የወዲያነሽ የምትባለዋን ተጨቋኝ እጅግ የበደሏት ህብረተሰብ ያለና ይህን ተረከልኝና እኚህ ሰውዬ በእርቅ አይደለም መጽሐፉ መፈጸም ያለበት መሞት አለባቸው አ መሞት አለባቸው በሸያየ በሰላም ቢያልቅ ምን ችግር አለው እንደዚህ ነው ያለው ውብ ነው መልኮ ጠጋለ እና ከነረጅም አፍንጫው ሶሻሊዝም እኮ ነው ጊዜው አለኝ ስለዚህ እኚህን አድሃሪ መግደል አለብኝ ብቻ መግደሉ ሳይሆን መሞት የሌለባቸውን ሰውዬ በገጽ ባህሪ መልክ መግደሉ ክፉኛ ተሰማኝ እቤት እና ባለቤቴን ጽዱ አቤት ቡና ፍሊማ አልኩኝ ሰው እኮ ግደል ተባልኩ እንዴት ሰው ግደል ተባልኩኝ የምን ሰው ልጅ አለችኝ እና አይ ባሻያ ይህራድን እኮ ፊውዳል ናቸው እና በደል የፈጸሙ ናቸው እሳቸው መሞት አለባቸው ውይ ምን አደረጉ ከዛ አይ እንደዚህ እንደዚህ ተረኩላት ታዲያ እንዴት አድርገ ትገላቸኋለህ አለችኝ አላ ሳስብ ለካ እኔም ቀደም ብዬ እርሾ አስቀምጫለሁኝ የደም ግፊት አለባቸው ታዲያ ወደ አምስት ስድስት ገጽ ጎረድኩ ኳ የመጨረሻውን ድርሰቱ ውስጥ ስላለ እሱን ቀያየርኩኝና ባሻያ ይሄራልና ጉልላትን አተጋተኩና በመደብ ትግል ውስጥ አፋጀሁኝና ማፋጀት ፍቅር ሲፈሰሩት ነው ጣጣው ከዛ አጫረስኩ አጫረስኩና ሰውየው ደማቸው ፈሰሰ ጭንቅላታቸው ውስጥ እዚያው ጉልላት ፊት ዝርግታሉ በሶስተኛው ቀን ቀብራቸው ላይ ዋለ ደግሞ አስታውሳል የመጨረሻው ምራፍም እንደዚህ ነው በሶስተኛው ቀን ተቀበሩ ብሎ ነው የሚጠናቀቀው ደም ግፊታቸው ተነሳ ተዘረሩ ወደቁ ተዝለፍፈው ወደቁ ነው የሚለው ይገርማል ለአጀማመር ራሱ ወደ ድርሰት አለሙ የሚገርመኝ በቃ የብዙ ማቃቸው አንጋፋ ደራሲዎችም አሁን ከእንግዲህ በኋላ የሚመጣ አይመስለኝም የፍቅር ደብዳቤ መቼም የዘመኑ የፌስቡክ ምናምን ነው እና ብዙ እንደዚህ እየጻፍን ነው እንትን ያለው ለሌላ ሰውም ለራሳችን የፍቅር ደብዳቤ በመጻፍ ነው ወደ ድርሰቷል የገባ ነው እና በውቀት ሱዩም ትዝለኛ ኗሪ አልባ ጎጆች ሲመረቅ የመጀመሪያ ግጥ ምን ታስታውሳለ ሲባል አዎ አንዲት ገነት ምትባል ልጅ ወድጄ ስንዱ ስንዱ ምትባል ልጅ ወድጄ አጭር ሁለት መስመር ግጥም ጽፊላት አለ ግጥም አላቅም አለ እንዴት እንደሆነ እና አስታውሰዋለሁ አለ እና ልንገራችሁን አስታውሰዋለሁ የኔ ሞናሊሳ የኔ ማስንዱ አጼ ቴዎድሮስ እጅግ ተዋረዱ ጋሻሌ እንዳጋጣሚ ስለ መስፍን ሀብተማርያም ስላነሳ ነው ከጥቂት ቀናት በፊት ሰባተኛ ሙት መቱን መታሰብ ማድረግ እዚህ ፕሮግራም አዘጋጅተን ነበር በወግ ስራዎቹ ላይ አሁን የወዲያኖሽ ወጣ ተነበበ ከብዙ ጊዜ ቆይታ በኋላ ደግሞ ጉንጉን መጣ ጉንጉን ደግሞ አዲስ አበባ ዩኒቨርሲቲ ብዙ የጥናትና ምርምር የተከናወነበት በቋንቋ ትባቱ በሀሳብ ጥራቱ መወደድን መደነቅን ያተረፈ ነው ለመጽሐፉ ምክንያት የሆነው ደግሞ ያኔ አንድ ማህበር አንድ ስብስብ ነበራቸው እዚህ ውስጥ የስነ ጽሁፍ ፍቅር ያላቸው ደራሲያን የሆኑ የተለያዩ ወዳጆች አሉን እና ያ ተሞክሮ በራሱ የሚናገረው ለቀጣዩ ትውልድ የሚያስተላልፈው አንዳች ረብ አለው እያምናለው እና ከሱ ጋር እያይዘ ነገረን እስኪ